እንግዲህ ስኬት ማለት የዛሬ 10 የዛሬ 20 ዓመት የምንደርስበት ካላችሁ ትከስራላችሁ። ስኬት ግብ አይደለም። ስኬት ዓላማ አይደለም። ስኬት ሪያ አይደለም። ነገ የምንደርስበት አይደለም። አንስ ፍቅረ እግዚአብሔር ላይ በሕይወቱ ስቆ አያውቅም። አንድ ቀን ግን ፈገግ ብሏል። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኘችው የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንዲሁም የቅዱሳን ወዳጆች እንደማረፈዳችሁ አሜን። የቸርነት ባለቤት አምላካችን ልዑል እግዚአብሔር እንደ ኃጢአታችንና እንደ በደላችን እንደ ክፋታችንና እንደ ርኩሰታችን ሳይሆን እንደ ቸርነቱና እንደ ምሕረቱ እንደ ይቅር ባይነቱና እንደ ትዕግስቱ ሳይገባን ለዚህ ያደረሰን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። የዛሬ ርዕሰ ጉዳያችን ወይም ቶፒካችን ስኬትና ኦርቶዶክሳዊ ሕይወት የሚል ነው። ስኬትና ኦርቶዶክሳዊ ሕይወት እንግዲህ ስለ ስኬት በርካታ መጽሐፍ አንብባችሁ ሊሆን ይችላል። ስለ ስኬት በርካታ ንግግሮችን በርካታ አስተምሮ በርካታ ዲስኩሮችን ሰምታችሁ ሊሆን ይችላል። እርግጠኝነት ግን ሙሉ ለሙሉ መናገር ባልችልም ስኬትን ከኦርቶዶክሳዊ ሕይወት አንጻር ግን ዓለማውያኑ አያዩትም። ፒርሊ ስኬትን ሴኩላር በሆነ መንገድ ብቻ በጣም ለቁጥር የሚታከቱ መጽሐፍት ተጽፈዋል፣ ንግግሮች አሉ። እኛ የምናየው ኦርቶዶክሳዊ እንደመሆናችን መጠን ክርስቲያኖች የሚበሉት የሚጠጡት የሚለብሱት የሚተነፍሱት የሚኖሩት የሚወርዱበት የሚማሩት እያንዳንዱ የየዕለት እንቅስቃሴያችን በኦርቶዶክሳዊ የሚቃኝ የሚመዘን ነው። በዓለም ያለ አስተሳሰብ እንዳወረደልን የምንቀበለው ሐሳብ አስተሳሰብ የለም። ኦርቶዶክሳውያን በዚህ ምድር በእንግድነት ዘመናቸው ሲኖሩ እያንዳንዱ የየቀን ኑሯቸው፣ ሂደታቸው፣ እንቅስቃሴያቸው በምን ውስጥ መሆን አለበት? በኦርቶዶክሳዊ ማዕቀፍ እሳቤ፣ በኦርቶዶክሳዊ አስተምህሮ፣ በእግዚአብሔር ሐሳብ መጓዝ መቃኘት አለበት። በኦርቶዶክሳዊ ሕይወት
ሐሳብ አስተምሮ የማንጓዘው ሂደት ትርጉም አልባ ውጤት አልባ ደስታ አልባ ሰላም አልባ ህይወት ነው። ስለዚህ ማንኛውንም ጉዳይ ከምን አንፃር ማየት ይገባል? የሰማችሁኝ? ከምን አንፃር? ከኦርቶዶክሳዊነት ከክርስትና ከእግዚአብሔር ሐሳብ አንፃር መቃኘት አለባችሁ። ጥሩ ክርስቲያን መሆን ከፈለጋችሁ ስትለብሱ ያምርብኛል ወይ ስትሉ ከምን አንፃር? ኦርቶዶክሳዊ አለባበስ አንፃር። ስለዚህ ስኬት ስንል ዳት ሰክሰስ ይግደን ምን ማለት ይገባል? ይሄንን መፈተሽ አለብን። እስቲ ስኬት ምንድን ነው ተብሎ ሲጠየቁ ወይም ተብሎ ስንጠየቅ አንዳንዱ መማር መነገድ ወይም የትዳሪዎች አግብቻ አለው ልጅ ልጅ አለው ልጅን ኬጂ አስጨርሻለሁ ኤሌመንተሪ አስጨርሻለሁ ሃይ ስኩል ዩኒቨርሲቲ አስመርቄያለሁ ወይም ከዚህ ወደ ውጭ ትራቭል ጉዞ አድርጌያለሁ ታይላንድ ሄጄ አለው ዱባይ ሄጄ አለው አሜሪካ ቪዛ ተመቶልኛል ካናዳ በቅርቡ ልሄድ ነው የውሃ መንገዱ ምንናል ኮንዶሚኒየም ደርሶኛል ቤት እየሰራሁ ነው በጣም በርካታ ጉዳዮችን መዘርዘር ይቻላል ሰዎች ሲጠየቁ ማለት ነው ኢንተርቪው ሲደረጉ ወይም እንዴት ነው ሲባል ወይም ስለ ስኬታቸው ሲገልጹ በጣም በርካታ መንገድን ሊናገሩ ይችላሉ ያው ተምሬያለሁ ይላል ሰው ጨርሻለሁ ዲፕሎማ አለኝ ዲግሪ አለኝ ሁለተኛ ዲግሪ ማስተርስን ፒኤችዲን እንዲሆኛለሁ ወይ ተሹሜያለሁ ስልጣን ደረጃ እድገት አግኝቻለሁ የክፍሉ አስተባባሪ ኃላፊ ፕሬዚዳንት ዳይሬክተር ሆኛለሁ ይላል ሰዎች ግን ይሄ ስኬት ነው ወይ ስኬት በሰዎች በዚህ ቢድር ሰዎች ሲገልጹት ስኬት ማለት ይሄን መልክ አንድና አንድ ሲደመር ሁለት ነው ተብሎ ለመናገር አስቸጋሪ ነው። ለዚህ ጊዜ ሲኖራችሁ ምታገኙትን በርካታ መጽሐፍትን ንግግሮችን ብታዩ ሳብጀክቲቭ ነው። በጣም ምሁራን የሚባለው በዩኒቨርሲቲ ሌቭል ያሉ ሰዎች ስለ ስኬታቸው ሲናገሩ አንድ ጉዳይ ላይ ይሄ ነው ብሎ እኩል አይስማሙ። አዳካል ተስማሙ የሚያስዚህ ምንድን ነው ጉባኤ ዘርግታችሁ ሰው ያልተስማማበትም አላላችሁ? ኦርቶዶክሳዊነት ግን ልዩ ስለሆነች እና ከኦርቶዶክስ አንፃር ምን እናደርገዋለን? ከመርካቶ ቆሎ ገዝታችሁ ታውቃላችሁ? ኦርቶዶክስ ዝም ብላ አትቀበልም። የሚመጡትን ነገሮች በኦርቶዶክሳዊ ሐሳብ ምን ይደረጋል? ይታሻል። በኦርቶዶክሳዊነት ሲቃኝ መልስ አለ። በኦርቶዶክስ ውስጥ መልስ የሌለው ነገር እንደውም አንዳንዴ እንደው ጥሩ አሜታዩን እንጂ ኦርቶዶክስ መልስ አላት ይላሉ አንዳንዶች። ፖዘቲቭሊ ጥሩ ነው ግን ሮንግ ነው። ኦርቶዶክስ መልስ አላት ሳይሆን ኦርቶዶክስ መልስ ናት። ኦርቶዶክስ ራሷ ምንድን ነች? እየተግባባ ነው። ኦርቶዶክስ መልስ አላት ሳይሆን ኦርቶዶክሳዊነት ኦርቶዶክስ ራሱ መልስ ነው። በዚህ ምድር ላልተፈቱ የስነ ልቦና የፍልስፍና የማህበራዊ ህይወት የስነ ሳይንስ የጂኦግራፊ የማህበራዊ ቀውስ ሁሉ ቁልፉ ምንድን ኦርቶዶክስ ውስጥ ነው። በኦርቶዶክስ የማይመለስ ጥያቄ የለም። በኦርቶዶክስ የማይፈታ
ችግር የለም። ዓለም ላይ ሲሆን ግን እንዳልኳችሁ አንዳንዱ መማር ሲ እሺ መማር የትኛው አንዳንዱ መነገድ ሲ አንዳንዱ የተዳረው ሲ አንዳንዱ ደግሞ የመጀመት ህልሜ ይላል እሱ መኖር ይላል። በጣም በርካታ ይነሳሉ። እነዚህን የመሳሰሉት ካለም አይደለም። ለምን ይመስላችኋል? አንዳንዴ ለምሳሌ እንዴ ይሄን አይደለም ልትሉ ትችላላችሁ። አዎ የልጅነት ልጅ ገሌን አግብቼ ገሌትን አግብቼ ሁለተኛ ዲግሪ ነበር በእንትን መመረቅ ነበር እንዲህ ማድረግ ነበር ይላል። ሊመስላ ይችላል፣ ፋክቱ ግን አይደለም። አድማስ ምንድን ነው? ወይም ሆራይዘን የሚባል እንዲህ ወጥታችሁ አሁን እዚህ ፎቆች ስላሉ ከተማ ወይም የሆነ የተመቻቸ ቦታ ከሆነ ሰማይ ከምድር ጋር ተጋጭቶ ተገናኝቶ የምናይበት የለም አይታያችሁ? ሰማይ ልክ ስትሄዱ የዚህ ቋላ ሄዳችሁ ከሆነ ወይ ተራራ ላይ የሆኑ ገዳማት ስትሄዱ ልበል፣ እዚህም ሆነ ስታዩ ሰማይና ምድር ምን ሆነ እንደተጋጠመ አይመስለንም? በቃ እዛ ቦታ ስንደርስ ሰማዩን እንደ ኮርኒስ እንዲህ የምትነኩት ሊመስላችሁ ይችላል። ስንደርስስ በጣም ሩቅ ነው፣ በአይን ይታያል ግን ሩቅ ነው። ዳገቱን ቁልቁለቱን እየወጣችሁ እየወረዳችሁ ትንፋሽ አጥራችሁ ያንንም ከአየሩ ከኦክሲጅኑ ከምኑ ተጋይታችሁ ስንደርስስ ምን ለሆነ ልክ መጀመሪያ እንደነገራችሁበት ቦታ ሰማዩ እንዲህ ነው፣ ሩቅ ነው አይደል? ስንደርስ ሩቅ ነው። ልክ እንደዚህ ትምህርት ሆኖ የነበረ ሰው ልክ ዲግሪውን ሲይዝ ሀሳቡ ይቀየራል። ግን ብዙዎች እሱ ስለሚመስላቸው ለዚህ ነው ዲግሪ ይዘው እውነተኛ የተሳካ ህይወት አይኖርም። እንዲናየ ኖሮ አለማችን እስካሁን ትረጋጋ ነበር። በጣም አሁን ዲግሪ ለምሳሌ ለቸው በጣም ብዙ ሰዎች ዲግሪ ይዘዋል። በጣም ብዙ ሰዎች ፎርማልም ኖን ፎርማልም ሆነ አግብተዋል። እስቲ ያገቡ ሰዎች የተረጋጋት እየኖሩ ማግባት እንደመጨረሻ ስኬት ካየ አው አግብተዋል አግብተዋል ነው ወይ? ውስጣቸው ሰላማዊ ነው፣ ውስጣቸው ደስተኛ ነው፣ ውስጣቸው የተረጋጋ ነው ኖር ያለ እንደዛ ነው ስኬትን የምናየው። ወይም ከአገር መውጣት የፈለጉ ሰዎች ከአገር ወጥተው ኢስተር ወስተር መካከለም ምስራቅ ወይም ደግሞ ኢሮፕ ወይም አሜሪካ ወዶን ሀገር ኖሯል ሳታውቅ ብለን እናስባለን። ለኛ ይመስለናል እንደ አድማሱ ከሩቅ ስላለን። እነዛ ሰዎች ተባብለን ስናቸው ግን ምን አይነት ህይወት እየኖሩ ነው? ሪሊ ተሳክቶልኛል ብለው ተረጋግተው ሲደርሱ አይሆንም። ስለዚህ እንዲህ ከሆነ ምክንያቱም ቼክ አድርጓቸው አንዳንዱ አረብ ሀገር ሄድና ዋው ተሳካላት እኮ አረብ ሀገር ሄደች አሜሪካ ሄደ ይባላል። ግን ስትጠይቁት የሚዝን ህይወት ምንድን ነው? አሁን አያስፈልግም አላልኩም፣ ማግባት አያስፈልግም መማር አያስፈልግም አላ እንዳትደምድም። በጣም ተደጋግታቸው አስተውሉ። ትዳር አያስፈልግም አላልኩ ሲገቡ ሪም እንዳሰሙት ነው ወይ ቶሩ ነው ወይ? በእውነት ደስተኛ ህይወት፣ የተረጋጋ ህይወት፣ ሰላማዊ የትዳር ህይወት እየኖሩ ነው? ይህንን መቃኘት ያስፈልጋል። ከዚህ አንጻር ይህን ካሰብን ስኬትን መቃኘት ያስፈልጋል ማለት ነው። ስኬት እንዳልኳችሁ ሳብጀክቲቭ ወይም ሰዎቹ እንዳሉበት ነባራዊ ሁኔታ የሚታይ ነገር ነው። ዓለም ባለው መንገድ ከሆነ በጣም አሻሚ ነው። አሁን ምን የሚሰማ ወይም የሚረዳ በዚህ በሶሻል ሚዲያ ሲለቀቅ አንድ ነገር ብቻ ላይሆን ይችላል። ምን
እንኳን በክርስቲያን በኋላ ላይ የምንደርስን በትክክል በክርስትና አይናወጽም። እርሱ ተስማማ አልተስማማ በክርስትና ስኬት ፋክቱር በአግባቡ እናያለ። አሁን በመግቢያ እያየን ነው ምንሄድ። በዓለም ግን ሳብጀክቲቭ ነው። እከሌ ተባለ ፕሮፌሰር፣ ዶክተር፣ የጥናትና የምርምር ባለሙያ ወይም ዩኒቨርሲቲ ወይም ስኩል ኦፍ ቶት ሊለያይ ይችላል። ስኩል ኦፍ ቶት የሚባላሉ የተለያዩ ትላልቅ ዩኒቨርሲቲዎች በዛ ጉዳይ ላይ ያላቸው እምነት፣ አመለካከት፣ አስተሳሰብ ጥሩ ሊለያይ ይችላል። ስኩል ኦፍ ካምብሪጅ፣ ስኩል ኦፍ ዌብስተር፣ ስኩል ኦፍ እንደዚህ ይባላሉ። ከዛ አንጻር ሊለያይ ሳብጀክቲቭ እንደ እንትኑ ሊሆን ይችላል። አንዳንዱ ምን ማለት ነው? ለእኔ ስኬት ማለት ምን ሊል ይችላል? አግብቶ መኖር ነው። አረ ቲ እድለኛ ነሽ፣ እድለኛ ነሽ፣ እድለኛ ናችሁ። ምን ትፈልጊያለሽ? ዝም ብለሽ ትባክኛለሽ። የማይገኘውን የትዳር አጋርሽ፣ የትዳር አጋር አግኝታ ካገኘሽ ዝም በይ፣ ዝም በይ አንቺማ ይላቸዋል። አንተማ እድለኛ ነህ፣ ዝም ባለሶስት መኝታ ደርሶ አሁን አንተ ስኬታማ አይደለሁም ትላለህ ይሏል። ሰዎቹ ምን እንደሆነበት ሊለው ይችላል። እንደቆሙበት ዝም በል። ሁለት ዲግሪ ይዘክ ይህኛል ጋር ደሞዝ እየበላክ አንተም ከበኩል አፈወጥቼ ትናገራለህ። እንዳንተ ስኬታማ አለ ወይም ደግሞ እሱ ራሱ ወይ እኔማ ስኬታማ ነኝ፣ ፒኤችዲ ይዤ ያለው የሆነ ተቋም ላይ ትልቅ ኃላፊ ነው ሊል ይችላል። የአንድ ስኬት ለሌላ ምን ላይሆን ይችላል? ስኬት ላይሆን ይችላል። ሴኩላሪ በዓለም ስናየው ማለት ነው። ስለዚህ ነው ስኬት ለተለያዩ ሰዎች የተለያየ ትርጉም ያለው ቃል ወይም ሀሳብ ነው። ለአንዳንዶች ስኬት ማለት የተወሰነ የፋይናንስ መረጋጋት ወይ ሙያዊ ስኬት ፕሮፌሽናል የሆነ ወይም ደግሞ ፋይናንሻል ስታቢሊቲ ላይ መድረስ ሊሆን ይችላል። በቃ የሚያል ገንዘብ ምን አድርጌያለሁ? ሴቭ አድርጌያለሁ፣ ቡኬ ላይ አካውንቴ ላይ ይህን ያህል አለ፣ ሴኮርድ ነኝ፣ ይህን ያህል ዓመት መኖር እችላለሁ። የፋይናንስ ደከማችሁ ደክማችሁ አሉ ዝምታችሁ ያስፈራል። እናንተ ራሱ በቃ ይህን ያህል አለኝ ሊል ይችላል። አለ እኮ ልክ በመጽሐፍ ቅዱስ ታይታችሁ ከሆነ አርሻለሁ፣ ኮትኩቻለሁ፣ ምርቴም ፍሬያማ ሆኗል፣ ያለኝ እንኳን ለእኔ ለአካባቢ፣ ለጎረቤቴ፣ ለሌላ ሁሉ የሚተርፍ ነው። ስለዚህ ከምርቴ ሁሉ ጭኜ ጎተራዬ አስገባለሁ አለ። ታስታውሳላችሁ በመጽሐፍ ቅዱስ ጎተራ አስገባ ሙሉ ነው አለ። ሚሰየው ምንድን ነበር? ነገ ምንድን ነበር? ማች ነበር እኮ ከነሱ ስኬት ማለት ምን ሆኗል? የዘራ በቅሏል፣ የበቀለን አጭኖ ወቅቶ ጎተራ አስገብቷል። ያንን እየቆነጠርኩ እያበሰልኩ ምን ማለት ከቃለቀ ቀጣዩን አዋዩ። ስኬት ማለት በቃ ከሆነ ቦታ ተነስቶ እዛ ጋር መድረስ ብቻ የሚመስለው ያለ። ስለዚህ በአንጻሩ ደግሞ ሌሎች ደግሞ ስኬት ማለት የተሟላ የግል ህይወት መኖር፣ በዓለም ላይ በጎ ተጽዕኖ ማሳደር፣ ፌመስ መሆን፣ በሚዲያ ላይ መታየት፣ ሰዎች ሁሉ ኤክስ ሲባል ወደ በቀላሉ በዓለም ላይ ያሉ በርካታ ሰዎች የሚያውቁት ገሌ እኮ የሚገርም ነው፣ እስቲ አብረን ፎቶ እንነሳ፣ በጣም ታዋቂ ነች፣ ታዋቂ ነው የሚባል ሊመስለው ይችላል። ወይ እንዲህ ብለን የምናስባቸው ሰዎች ጠጋ ስንላቸው ሚዲያ ላይ እንዳየናቸው፣ ከሩቁ እንዳየናቸው እንደ አድማሱ የተረጋጉ ሰላማዊ፣ ደስተኛ፣ ስኬታማ ናቸው። ጠጋ ስንላቸው ወይ እነሱ ራሱ አንዳንድ ሰዎች ከሩቅ ስታያቸው ከረባቱ ሱፉን ዘምጠው አምረው ፋምለው ስናያቸው ቤታቸው የሚገርምን ፈረስ የሚያስጋል ከዞን ጥርስ በተሰራ አልጋ ላይ ሲተኙ በጣም በርካታ የመኝታ ክፍሎች ሲኖሯቸው የሞቱ ውበትና ድምቀት ስናይ ግሩም ነው።
ግን ሰዎችን ስንፈትሻቸውስ እራሳቸው ሰውሩን እግዚአብሔር ውስጥ ቁጭ ብለው ይመርዳቸዋል። እግዚአብሔር ውስጥ እየኖሩ ያለቅሳሉ። እግዚአብሔር ውስጥ እየተኙ በዛ ጋር እንቅልፍ አይወስዳቸው። በየስድስት ወሩ በየአመቱ በየጊዜው ዘመናዊ መኪና ይቀይራሉ። ግን ምን የላቸው? እርካታ የላቸው። አልተረጋጉም። ልክ እንዳለባስ ቀርበን ስናያቸው ጭራሽ ሌላኛው ማቅ ለባ ክርዳኝ ትግስ የሚያስሉ በጣም ድሮ ገና ልጅ እያለሁ ነው ማንበብ የጀመርኩትና ዴን ካርሊጌ የሚባል የስነ ልቦና ባለሙያ ፕሮፌሽናል ሰው አለ። በውጭ ዓለም መጽሐፎቹ እኛ ሀገር ተጽፏል። እንደ ጠብታ ማር ምናምን ምናምን ይሉ ካስታውሳችሁ። እና መጽሐፉ ሳነብ በጣም ነበር ሰውዬው የምወደው እንደ የከሰለ ልቦና አንጻር ለስት ቢግን በርካታ መጽሐፍቶች ገፋ አድርጌና ይህም የጻፈው ሰውዬ ምክር ነው። ማን ነው ምንድነው የሱ ሲወት ምን ጽፎ ይገርም ነው እሱማ እንዲከጻፈ እንዴት ነው የሚኖረው ብዬ ሳስብ ሰውዬው ምንድን ሆነ? እራሱን በገመድ ሰቅሎ ነው የሞተ። እራሱን አጥፍቶ ድንጋርኛ ታዋቂ የስነ ልቦና ባለሙያ በርካታ መጽሐፍት የጻፈ ነው። ብዙ ሰዎች የሚያለምጡት የሚሰሙት ነው። ሰውዬው እራሱን አጥፍቶ በርካታ የስነ ልቦና ባለሙያ እንሞክራለን፣ እናስተምራለን። የስነ ልቦና ችግር አለባችሁ ሰው አመ ፕሮፌሽን እኔ በስነ ልቦና ብዙ ማስተር ሌቭል ላይ ብለ ግን ራሳቸው ምን ውስጥ ነው ያሉት? ምን ውስጥ ነው ያሉት? የስነ ልቦና የሚገርማችሁ የስነ ልቦና አማካሪዎች በዓለም ላይ በአጥሙ አይታችን እዚህ ውስጥ እንደ የተዛባ እንዳትወስ ቤ ማለት እድሉ ገጥሟችሁ በዩኒቨርሲቲ ሳይኮሎጂ የምታጠኑ ወይም ያላችሁ ወይም በዛ ነገር ፕሮፌሽን የምታደርጉ ሰዎች ሁሉ ኤክስናችሁ እያልኩ አይደለም። አሁን በዚህ ዘመን በጣም አስቸጋሪ ሆኖ በዘመነ ሶሻል ሚዲያ ወጥሮን ሐሳብ ባለመረዳት ተቆራርጦ የሚወጡና ተቆራርጦ ማደረዳቸው እሱ አላልኩኝ። ምን መማር አስፈልግም ብለና አላል ወደ እውነታው ግን እንግለስ ነው መንገድ ላይ እንዳንቀር ነው። በዓለም ላይ የስነ ልቦና አማካሪዎች ናቸው። ላስሊ ብዙዎች ቀውሰው ህይወታቸውን አይተው ማህበራዊ መንፈሳዊ የአይምሮ ቀውስ ውስጥ ገብተው ነው ብዙዎቹ የሚያልፉት፣ እራሳቸውን የሚያጠፉት ብዙዎቹ። ያውም የስነ ልቦና ለምን እንመክራለን ብለው የሶስትና የአራት ሰው ቻሌንጅ ቢሆኑ በጣም ይጣውረድ የበዛበትን ሊያማክሩ የሰውትን ሲሰኙ ራሳቸው ምን ይሆናሉ? ፌል ያደርጋሉ። ከጠበቁት በላይ እንዳጠኑት ምናምን ሳይሆን ሲሰኙ ልባቸው ይተክዛል፣ ያዝናል፣ ይቆዝማሉ። መጨረሻ ላይ እነሱ ራሱ መሸከም አይችሉ። የእኛ ኦርቶዶክሳውያን አባቶች የስነ ልቦና ለምሳ አባት እኮ ነኛ፣ ሌላ አይደለም። እሱ ከፍ አድርገን ብናየው ሌላ ጊዜ ብናየው በቃ እነሱ ናቸው ኦርቶዶክሳውያን ናቸው። ወደዛ ሄደው ትክክለኛ ከንሳ አባታቸው ከመምህረ ንሳ ከመምህረ ወንጌል ያለብን ችግር ካለ እውነተኛ መፍትሄ ከዛ ነው የሚገኘው። ሌላው ሰው የሚሰጠን መፍትሄ ምን ነው? ይሰት ነው ወደ እውነተኛ መንገድ አያደርስም። ወደ እውነተኛው ስኬት አያደርስም። ትዳሬ ላይ እንዲህ ችግር አለ ቢል በቃ እማትጣጣም፣ እማትስማማ፣ እማትግባባ ከሆነ ተፋታ ነው የሚለው ባለማ ያለ ያስጨናነቅ ይሆናል። በክፍላ ግን እንዲ አይደለ፣ ጸሎት አለ። በውስጥ ያደረ ያ እርኩስ መንፈስ ያልተስተካከለ የተዛባ መንፈስ
በሰው ሰውኛ ብቻ ሳይሆን በእግዚአብሔር አሰብ በቃለ እግዚአብሔር በመለወጣው ኃይል ምን ለሚያደርጉት ያሸንፉታል። ይተለወጣሉ ዝም ብለን በአለም ቀመር ምን ማሸነፍ አይቻለም። ምናሸንፈው በወንጌል ነው። ምናሸንፈው በክርስትና ነው። ስለዚህ ይህን ስናስብ ሰዎችን አንስተን ለምሳሌ እንዲህ ነው ካልን ስኬታማ መሆን የማይፈልግ የሰው ዘር የለም አለ አለ። እውነተኛ ስኬታማ መሆን የማይፈልግ ሰው ሆኖ ካላበበ አይምሮ ካልተነሳ አይምሮ መቆጣጠር የማይችል ካልሆነ በስተቀር ስኬታማ መሆን የማይፈልግ አለ። ሁሉም ሰው ስኬታማ መሆን ይፈልጋል ይላል። የሰው ዘር ሁሉ ጤናማ የሆነ ሁሉ ይፈልጋል። ሴት ወንድ ልጅ አዋቂ የተማረ ያልተማረ ነጋዴ ሀብታም ወጣት ሽማግሌ በየትኛውም ሌቭል ያለ ሁሉ ቢጠይቁት ስኬታማ መሆን ይፈልጋል ይላል። ነው ይፈልጋል። ግን በትክክል ምንድን ነው ስኬታማነት የሚለውን ግን የማወቅና የመረዳት ችግር አለ። መፈለግና መሆን ይለያያሉ። ክርስቲያን መሆን እፈልጋለሁ ማለትና ክርስቲያን መሆን ወይም ክርስቲያን መሆን የሚደረግ ጉዞ ይለያያሉ። ይህንን እውነተኛ የስኬታማ ሕይወትን የሚረዱና የሚፈልጉ ግን ጥቂቶች ናቸው። ለምን? ለአንዳንዶች የሆነ ገንዘብን የሆነ ትምህርትን የሆነ ጉዳይን ሰክሰስ ማድረግ ይመስላቸዋል። ቅድም ብያቸዋለን። ግን ሲደርስበት ልክ እንደምኑ ነው? እንደ አድማሱ ይርቃቸዋል። አንጋጠማችሁ አንዳንድ ጊዜ በዛም ብለን 10,000 ብር ብትኖረ እንላለን። እንደ ሌቭላቸው ሎተሪ ሞቶ ተአምር ተፈጥሮ የሆነ ነገር ውጭ አለ ሰው ልኮልኝ ብሎች 100,000 ብር ታደርገኝ የሚጀምራት ቢዝነስ የሚጀምራት ንግድ እሷ ላይ ከደረስኩኝ በቃ ተሳካ። ማን ይቆጣጠርኝ? ከዛ በኋላ ምን ሆነ መሄድ ነው እንላለን። ልክ 100,000 ስንበረቅጥ ግን ሌላ ታሪክ ነው የሚፈጠረው። እግዚአብሔር የትዳር አጋር ይስጠኝ። እንደውም እሱንማ ካለን ትልቅ ነገር ነው። እግዚአብሔር ብለን እሱን ከጨመርን ትልቅ ነገር ነው። የትዳር አጋር ላግኝ ከዛ በኋላ ምንድን ነው እንላለን። ልክ ስንጀምር ገና ከጮኝነቱ ጀምሮ አይደለም ተውት። አሁናንማ እንደ ቤተክርስቲያንም እንደ ዓለምም የትዳር ህይወት ምን ላይ ቀርቷል? ጋብቻ ላይ ምን ላይ? ትዳር ቅድመ ጋብቻ አለ፣ ከዛ ጋብቻ አለ፣ ከዛ ደግሞ የትዳር ህይወት። ግን ዶሮ ካለ መጨረሻ የትዳር ህይወት ዛሬ ስርዓተ ተክሊል ወይም በማስባደም ከሆነ በኋላ ትልቁ ጉዳይ ያለ ይንገር ህይወቱ ላይ ይመስለዋል። ስለዚህ ነው ስሎ ከዚህ አንጻር እያየን ሰዓት ስለሌለን ተልሙት ራሳችሁን ተመልከቱ። ስኬታማ ነሽ? ስኬታማ ነን? ስኬታማ ነን ናችሁ? ምን ሚና በፈተሽ ያስፈልጋል። በህይወታችን ለምን የተሳካ ህይወት እየኖርኩ ነው ወይ? የተሳካ ህይወት እየኖርን ነው ወይ? ምንም ማየት ይገባል። ስኬት ምንድነው? እስካሁን አይተናል። ስለ ስኬት ዙሪያ እየተሽከረከረን ምንድነው ባጭሩ ነግረውን አንሄድም ነው ልትሉ ትችላላችሁ። እናንተ ግን በደንብ ዛጋ ያለው ለዚህ ማድረግ ስላለብን ስኬት ምንድነው? ስኬታማ ህይወት እንዴት ያለ ነው?
ቅድም ብያችኋል በአለም ካያችሁ አሁንም ስምምነት የለም። ስለዚህ የትኛው ነው የስኬታማ እውነተኛ የስኬታማ ህይወት? ትክክለኛ ማየት የሚለውን ይገባል። እንዳለም ለምሳሌ አንዳንዶች ከታዋቂ ኮሌጅ ተመረቀ መጣት ግን ደሞዝ ማግኘት ከፍተኛ ደረጃ ለበት ቦታ መድረስ ታዋቂ መሆን የመሳሰሉት ሊመስለን ይችላል። ግን እነዚህ ሁሉ በክርስትና ሲታዩ ስኬት አይደለም። ስለ ስኬት የሚያግባባን የተወሰነ ለምሳሌ ብንመለከት ቅድም ሳብጀክቲቭ ነው ብያቸዋለሁ። ስኬት ከዚህ አንፃር ሰፊ ትርጉም ያለው ሐሳብ ሲሆን የተፈለገው ውጤት ማግኘትና ዓላማ መፈጸም ማለት ነው። ይህም በክርስትና እናማለን በዚያ ሐሳብ ስለሆነ የተፈለገው ውጤት አስምሩ ውጤት ለከንደሪ ለየት ለዚህ ነው ማግኘትና ውጤት ማግኘትና ዓላማ መፈጸም ማለት ነው። ወይም the accomplishment of aim our purpose ውጤት ዓላማን መፈጸም ምንድነው? ውጤት ምንድነው? ዓላማ ስኬት በዚህ ውስጥ ያለው ይሆናል። ውጤት ዓላማ የተፈለገው የሚፈለገው ውጤት ማግኘት ዓላማን መፈጸም ነው። ስለዚህ ተፈላጊው ውጤት ወይም ዓላማ ምንድነው የሚለው ጋር ሁለቱ ናቸው አሁን እስከመጨረሻው ድረስ የሚያስኬድ። ስለዚህ ይሄን ስናነሳ የመኖር ትርጉም ዓላማ ውጤት የሚለው ስናመጣ የመኖር ትርጉምን ምን ማለት ነው? በዚህ ምድር ላይ የሚኖረው ለምንድን ነው የሚል መሰረታዊ ጥያቄ ቦልድ መጠየቅ ያስፈልጋል። What is the purpose of life? በዚህ ምድር ላይ የምኖረው ለምንድን ነው? በሕይወታችሁ ውስጥ መመለስ ያለባችሁ ጥያቄ ይሄ። ከራሳችሁ ጋር አውራላችሁ ከራስ ጋር ሲወራ ለምንድን ነው እዚህ ምድር የምኖረው? እግዚአብሔር ለምንድን ነው የፈጠረኝ? ለምንድን ነው የምኖረው? ሰው እንዴት መኖር አለብኝ? የመኖር ዓላማ እሱ ነው ውጤት የምንለው። ግን ለምን እንደምንኖር ማወቅ አለብን። ለምን እንደምንኖር በአግባቡ ካላወቅን ምን ይመስለናል? ተመለስ ወደኋላ እንደ አድማሱ መንበሯል ድግሪኒያስ ስኬት ሊመስለን ይችላል። ማግባት ስኬት ሊመስለን ይችላል። ገንዘብ ማከማቸት ፋይናንሻሊ ስትሮንግ መሆን ስኬት ሊመስለን ይችላል። የድርጅት ባለቤት መሆን ስኬት ሊመስለን ይችላል። ታዋቂ ሰባኪ፣ ታዋቂ መምህር፣ ታዋቂ ዘማሪ፣ ታዋቂ አገልጋይ መሆንም በተለያዩ ዘርፈ ብዙት መኖር ሊመስለን ይችላል። የመኖርን ዓላማ purpose of life ዳግባው ማረክ ይሄን ለማወቅ ራሳችን ላይ መስራት ይጠበቅብናል። ከዚህ አንፃር ስኬት የህይወት ዓላማ ህይወት ምትለው ነው የምን የህይወት በጣም ወሳኝ ጉዳይ ስለሆነ በዚህ ምድር ላይ የምንኖርበት ዓላማ ስንል በዚህ ምድር ላይ የምንኖርበት ዓላማ ህይወት ነው። መኖር ወይ አለመኖር ሶ የህይወት ዓላማ ህይወት እሷ ነች ትልቁ ጉዳይ። በውስጣችን ምንም ነገር ስናደርግ ሚዛን ላይ የምናስቀምጣት ህይወት የምትባል ነገር አለች። የህይወትን ዓላማ ግን የምንደርስበት መንገድ
ሂደት ጉዞ ነው። ይሄ ነው ስኬት የሚባለው። ስኬት ማለት ከዚህ ተነስቶ እዛ መድረስ አይደለም። ወይም በማህተም የተመጣ አለቀ ተብሎ የሚቀመጥ ባጭሩ ምደጋር ድግሪ ይያለ ተብሎ ተቋጨ የሚባል አይደለም። የህይወት ዓላማ ግን የምንደርስበት ያ የህይወት ዓላማ ግን ምንድን ነው? እንደ አልማዙ ሰፊ ነው፣ ረዥም ነው፣ ሩቅ ነው። ወደዛ የምንደርስበት ሂደት ወይም ጉዞ ነው። ትክክለኛ ነው እንጂ በአራት ነጥብ በአንዴ የምንዘጋው በቃ እዛ አግብቻለሁ፣ ተምሬያለሁ፣ ዲግሪ ይዣለሁ፣ ባለስልጣን ሆኛለሁ፣ ሚኒስትር ሆኛለሁ ብለን የምንዘጋው አይደለም። ሚኒስትር ሆነን ህይወት ምን ይሆነን? ከዛ በኋላ እና ታዲያ አልተቋጭም። በአምስት ዓመቱ ትዳር ያዘ፣ በቃ ስንቀዳ ማነጋል። ከዛ በኋላ ምን አድርጎታል? ኖ አይደለም፣ ጉዞ ነው። የህይወት ዓላማ ግን የምንደርስበት መንገድ ጣዙ ወይ ሂደቱ ነው። ትልቁ ጥያቄ መሆን ያለበት ምንድን ነው? መንገዱ ላይ ነው ወይ ነው? ስኬት አያችሁ፣ መንገዱ ላይ ነው ወይ ነው? የዛ የህይወት ዓላማ ግን የምንደርስበት ሂደት ትክክለኛ ራይት ወይ ትክክለኛ መንገዱ ላይ እየሄድክ ነው ወይ ነው? እሱን እርግጠኛ ከሆናችሁ ምነት ነው ስኬታማ ነን። በተሳሳተ መንገድ የሄድን ከሆነ ግን ያስተም ስንደርስ ምን ሆናል ማለት ነው? ኪሳራ ውስጥ ነው። አንድ ሰው ለምሳሌ ከዚህ የት ልበላችሁ፣ ከዚህ ለራቅ ያለ እሺ ሳሪስ ልበልና በታክሲ ወይም በባስ በአንድ ትራንስፖርት መንገድ ሳሪስ መድረስ ቢፈልግ የሚይዘው ትራንስፖርት የተሳሳተ ከሆነ ግን ተሳፍሯል፣ ኮንሰንስ አይደለም፣ መጥቶ አይደለም፣ ትራንስፖርት ውስጥ መግባቱ መኪና ወይም ብቻ ነው የሚያስበው፣ ጊዜው፣ ገንዘቡን፣ ህይወቱ አባክ ነው። መጨረሻ ላይ የሚደርሰው ግን የት ነው? ሌላ ቦታ ነው። እንዳጋጥማቸው ያውቃል። በባስ አንዳንድ ሰዎች ሰውዬው ገባና ድሮ ድሮ አስታውሳለሁ በ16 ቁጥር መሄድ ፈልጋችሁ ልክ ባሱ ሲል አይ እንትን ነው መኪና ጥረት ስላለ ቀይረው ተብሎ ባስተባባሪ 10 ቁጥር ሲያደርገው እናንተ ሄዳችሁ ገብታችኋል ሌላ ሰፈር። ያጋጥማል አይደል? ሌላ ሰፈር ግን ሄዳችኋል። ገንዘብ ምን አውጥታችኋል? ስለዚህ ትክክለኛ እምንደርስበት ሳይሆን አሁን እዛ ቦታ ለመድረስ ትክክለኛ መንገድ ላይ ነው የሚለው በአግባቡ ማሰብ። ያ ካልሆነ ስንደርስ ከሆነ ከስበን ዘመናችንን ጊዜያችንን አባክነን ብንም ስንል በጣም እናዝናለን። ለዚህ ነው ራሳቸውን የሚያጠፉት። ለዚህ ነው ማህበራዊ እርካታ፣ ውስጣዊ ሰላም፣ ውስጣዊ ደስተኝነት የማይኖረው ጉዞ የምስለሆነ ነው ትክክለኛ ስላልሆነ ነው። የሚፈልጉት ይሄ አሁን ይሄን 5 ዓመት 10 ዓመት ፍክት ብለው የሆነ ነገር ጨቂተው ደክመው ምናምን መቼ ነው የሚፈልገው? ከሆነ ዓመት በኋላ አይደል? በጣም ሮንግ። እሱም ክርስቲያኖች፣ ኦርቶዶክሳውያን ስኬት በየዕለቱ የምንኖረው ህይወት ነው። ይህን አስሙ፣ በጣም አስሙ። ስኬት ምንድን ነው? በየዕለቱ ወይ ዘ ፍራክሽን ሰከንድ አይደለም ማለት በሰዓታት በደቂቃዎች ቁልቁለት ውስጥ ሁሉ የምንኖረው ህይወት እንጂ ነገ ከነገ ወዲያ የምንደርስበት አይደለም። መጽሐፍ ምንድን ነው የሚለን? ስለ መዳን ሲናገር ምን ይለናል? የመዳን ቀን ትላንት ነው አይለንም። የመዳን ቀን ነገ ነው አይለንም። የመዳን ቀን መቼ ነው አይደለም ይለን። የመዳን ቀን ዛሬ ነው። ዛሬ ብቻ አይደለም ይለን።
ደክማችኋል? ብሬክ እናድርግ። ደክማችሁ ነው? የመዳን ቀን መቼ ብለናል? ዛሬ ነው። ያው አሁን ነው። ለዚህ ነው ዘ ፓወር ኦፍ ናው ይላሉ። ከኛ ወስረቅ አድርገው ነጮች ይጽፋሉ። እና ሌላ ቦታ ስለምንቀላወጥ እንጂ ወንጌላችን በቂ ነው። መጽሐፍ ቅዱሳችን በቂ ነው። ሌላ የምንቀላወጥበት አስተምሮ የለም። እንደ ለመዝናናት ሰው ምሳውን ከበላ በኋላ ጥግብ ብሎ ምን ያደርጋል? እስቲ ፈንድሻውን ያጠግባል? ያጠግባል። ዝም ብለን ከጠገብን በኋላ ፈንድሻ የሆነች ነገር ቆሎንም ለጨዋታ ያህል በዓለም ላይ ያለ ምን ማለት ነው? ለመዝናናት ለማወቅ እንጂ ያለ ሀሳብ በወንጌል መርሃ ይከነ አልኳል። በቃ እዚህ ላይ አለመኖሩ በዚህ ነው የምንመዝነው። ከዚህ ውጭ ሌላ እውቀት፣ ሌላ መርህ፣ ሌላ ፍልስፍና፣ ሌላ አስተምህሮ፣ ሌላ ሀሳብ፣ ሌላ ህይወት ከወንጌል ውጭ የለም። በወንጌል መራሃል ክርስቲያን በምን ይመራል? ስለዚህ የመዳን ቀን ያውም አሁን ነው አለ። ሶ ዋት ሰክሰስ ስኬት ምንድን ነው? በየዕለቱ የምንኖረው ህይወት ነው። የተግባባ ነው። በየዕለቱ የምንጸልየው ጸሎት ነው። ነገ ጸልያለሁ፣ ነገ ቆርባለሁ፣ ነገ ጠመቃለሁ፣ ነገ አስቀድሳለሁ፣ ነገ ንስሐ እገባለሁ የሚባል የክርስትና አስተሳሰብ የለም። ለመዳን ቀን መቼ ነው? ዛሬ ነው የሚቆረበው። ነገ ምን? ብፁዕ ቅዱስ አቡነ ጳውሎስ በጣም አስተዋይ ብስል ንግግራቸው በጣም ይደንቀኛል። ምን ይላሉ? ትላንት የኛ አይደለም ይላል። ትላንት አልፈላ የኛ አይደለም፣ ወደፊትም እኛ አንኖርም። የምንሰራው ዛሬ ነው። ትላንትኛ ነው። ትላንትን ምንለው? በእኛ ውስጥ የለም፣ ኦልሬዲ አልፏል። ነገስ አናውቀውም። የኛ አይደለም። የኛ መቼ ነው? የኛ መቼ ነው? ያው አሁን ከደቂቃ በኋላ አናውቅም። እዚህ ዮሐንስ ወንጌል ትርጓሜ መግቢያ ላይ በጣም የሚያስደንቃለ አንድ ሰው እንደ የመዳን ቀን ዛሬ ነው የሚለው ነው የምነግራችሁ። አወሳሰብኩባችሁ። እርሰ ጉዳይ እንግዲህ የሰጡን ወንድሞቻችን ትንሽ ከባድ ስለሆነ እንደ አይነቱ ስላለመድን ሁሉ በጣም እንድንረዳ ስላለመድን በጣም በስፋት ማየት ስለሚገባ እና ምን ይላል? አንድ ሰው ልብስ መግዛት ይፈልግና ሱሪ ገበያ ይሄዳል። መጽሐፍ ላይ የተጻፈ ነው። ትርጓሜ ላይ ስለ ዮሐንስ ፍቁረ ጊዜ ወንጌላዊ ሲተርክ ነው። እንደኔ የሚለው ዮሐንስ ፍቁረ ጊዜ ወንጌላዊ በሕይወቱ ስቆ አያውቅም። አንድ ቀን ግን ፈገግ ብሏል። እኛ ደግሞ በሕይወታችን እንደገለፈጥን ነው የምንኖረው እና ይህም ሲያብራራ መንገድ ሲሄድ አንድ ሰው ልብስ ሊገዛ እንዴት ነው? ስንት ነው ዋጋ? ቀንስ አትቀንስ? አሁን እቺ እንደው ስስ አይጣጣ አትበረክት? አሁን ነገ ቅድድ ምትል እቺ አሁን ስድስት ወር አመት አድርጓለሁ። ጠንካራ አይደለም። እኛ እንዳረ መምለው ሲል ማን ተመለከተ? ቅዱስ ዮሐንስ አየና አዘነ። ለምን? ሰውዬው ከተወሰነ ደቂቃ በኋላ ካይ ሙዝሎ ነው እሱ ምናችን ነው መኖሩን አላወቅም፣ አለመኖሩን አላወቅም። ነግሩ ሰው በኋላም እንደሚያጋጥሙ የኖረ እንዲህ አይሆንም። እና ሰው በኋላ ሟች ነው። ስለዚህ በእኛ ህይወት ውስጥ ትላንት ነገ የሚባል የለም። ለዚህ ነው መጽሐፍ ቅዱስ የመዳን ቀን ዛሬ ነው፣ ያው አሁን። በዚህ ነው የሚዘጋው። ስለዚህ ስኬት ማለት በየቀኑ የምንተገብራቸው ጥቃቅን
ምኖት ናቸው? ጥረቶቻችን ድምር ውጤት ነው። እንግዲህ ስኬት ማለት የዛሬ 10 የዛሬ 20 ዓመት የምንደርስበት ካላችሁ ትከስራላችሁ። የዛሬ 10 ዓመት 20 ዓመት ብለ ማቀባይ ገንዳም አይደለም ያልኩት፣ ዝም ብላ ተሳሳተ። ስለዚህ ማሰብ አይገባም አላልኩ፣ ተሳሳተ እንዳትይዙ። የተሳካ ህይወት ማለት ስኬት ማለት ግን በየቀኑ የምናደርገው ኤክሰርሳይዝ፣ እንቅስቃሴ፣ ልምምድ፣ የምንኖረው ህይወት ነው። ወደፊት የምንኖረው አይደለም። በየዕለቱ የምንኖረው እውነተኛ ህይወት ነው። የተግባባ ነው? የተግባባ ነው? ነገ እንዳትሉ፣ በየዕለቱ የማናባክነው የማናጠፈው በየዕለቱ የምናደርገው ነው። ስለዚህ ይሄንን መረዳት ማወቅ ያስፈልጋል። ስለዚህ ነው ስኬት ሰፊ ትርጉም ያለው ሐሳብ ነው። በክርስትና ስታሽ ደግሞ ይለያል። ሶ የተፈለገው ውጤት ማግኘትና ዓላማን መፈጸም ማለት ነው። የትኛውን ዓላማ? purpose of life የተፈጠረበት ዓላማ፣ በየዕለቱ የተፈጠረበት ዓላማ፣ በየደቂቃው፣ በየሰከንዱ፣ በየዕለቱ እዛ ዓላማ ጋር ለመድረስ የምንሄደው ጉዞ፣ ግባችን ጋር ለምንሄድበት ጉዞ ምንድነው እሱ? ስኬት ነው። ስኬት ግብ አይደለም። ስኬት ዓላማ አይደለም። ስኬት ሪያ አይደለም። ነገ የምንደርስበት አይደለም። ስኬት ምንድነው? አሁን እየኖራችሁት ያለው ኑሮ በትክክል ሰው እየከተረደ በወቅት ክርስቲያኖች አሁን የሚኖሩት ህይወት ነው ግባቸው። እሱ ነው ስኬት። ዋና አእምሯችን ውስጥ ያለው ስኬት የምንለው የምንኖረው ዛሬ ነው። ለምሳሌ ቅዱሳን ተመልከቷቸው። በሰማይ የሚኖሩት ኑሮ በኋላ የሚያስቡት አምን አረጉታል ይኖሩታል። ለዚህ እኮ ነው ጻድቁ አባታችን አቡነ ተክለ ሃይማኖትን ስናመጣ ለምሳሌ ምድራዊ ይላቸዋለን፣ ሱራፊ ምድራዊ መልአክ እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል ክንፍ አውጥተው ሳይበሉ ሳይጠጡ በንጽህና በቅድስና በኋላ በሰማይ የሚኖሩትን በምድር ምን አረጉት? በየዕለቱ ይኖሩት ነበር። የቅድስና ህይወት መንፈሳዊ ህይወትን በየዕለቱ የሚኖሩት ህይወት ነው። ስለዚህ ስኬት ላስትሊ ከሆነ ዓመት በኋላ ሳይሆን ዴሊ በየዕለቱ የምንኖረው ህይወት ነው የሚለውን በአግባቡ መረዳት ያስፈልጋል። ይህ ማለት ስኬት የት እንዳለ ማወቅ፣ የት እንደምንደርስ ማወቅ፣ እሱን በአግባቡ መለየት ያስፈልጋል። እንዳልኳችሁ ስኬት የሚኖር ህይወት በደንብ አስምሩ። ምን የሚደረግ ቪዥን ብቻ አታድርጉት። ቪዥናችን ጋር ለመድረስ በየዕለቱ የምንኖረው እሱ ምንድን ነው ካለበዛ በቀላል ምሳሌ ከሆነ ዓመት በኋላ ቤት እሰራለሁ ከዛ በዛ እኖራለሁ ከአስር ከአስራ አምስት ዓመት ብሎ ካሰበ እስከ አስራ አምስት ዓመት ድረስ ያሰበ ምን አይደለም፣ ህይወቱን አበለሻችቷል ማለት ነው። አይደለም፣ እሱ ግን ነው። እዛ ለመድረስ ግን የሚሄድበት ጉዞ እያንዳንዷ የሚነካት ነገር ሁሉ በደስታ በሰላም በፍቅር በተረጋጋ አይምሮ በሰላማዊ ህይወት የሚኖራት ነች። የሚያደርሰው ግብ አይደለም፣ ዓላማ አይደለም፣ ስኬት ነው። ወደዛ የሚያደርሰን ወደምንፈልግበት መንገድ የሚያደርሰን ምንድን ነው? ይህ ስለተዛባ ሰው ስኬትን ፈልጎ ይኖራል። በየዕለቱ የምንኖረው የስኬት ህይወት ግን ወደ ምን ያመጣናል? ዛሬ የምንጾመው በቀላል ቋንቋ፣ ዛሬ የምንጸልየው፣ ዛሬ የምናስቀድሰው፣ ዛሬ የምንመጸውተው፣ ዛሬ በጎ የምናስበው ነገ ወደምንፈልገው ክብር ያደርሰናል። ስለዚህ በየዕለቱ የምንኖረው ህይወት ነው።
አስንኩ ጥይ